ወይዘሮ አለሚቱ ዑመር የጋምቤላ ክልል ርዕሰ መስተዳድር ሆነው ተሾሙ። ዛሬ ይጀምራል ተብሎ በሚጠበቀው የተኩስ አቁም ድርድር አማስ እንደማይሳተፍ ተገለጸ። ጤና ይስጥልን ክቡራን ተመልካቾቻችን፣ 6 ሰዓት ሆኗል። ከሰዓቱ ዜናዎች ጋር ተኩራሽ ነኝ፣ አብራችሁ ቆዩ። ወይዘሮ አለሚቱ ዑመር የጋምቤላ ክልል ርዕሰ መስተዳድር ሆነው ተሾሙ። ወይዘሮ አለሚቱ በክልሉ ታሪክ የመጀመሪያ ሴት ርዕሰ መስተዳድር መሆናቸው ተገልጿል። የጋምቤላ ሕዝቦች ብሔራዊ ክልላዊ መንግስት ምክር ቤት ዛሬ ባካሄደው አስቸኳይ ጉባኤ ወይዘሮ አለሚቱ ዑመርን የክልሉ ርዕሰ መስተዳድር አድርጎ ሹሟል። የክልሉ ምክር ቤት ዛሬ ባካሄደው 6ኛ ዙር 3ኛ የስራ ዘመን 2ኛ የአስቸኳይ ጉባኤ ለርዕሰ መስተዳድሯ ሹመቱን እየተሰጠው ወቅቱ የሚጠይቀውንም አሻጋሪ የለውጥ አመራር በማምጣት የህዝቡን የሰላም የልማትና የመልካም አስተዳደር ፍላጎቶች በተገቢው መንገድ ምላሽ እንዲያገኙ ለማስቻል እንዲሁም የቀድሞው የክልሉ ርዕሰ መስተዳድር አቶ ሞድጁሉ በተገኘው በገዢው ፓርቲ ለሌላ ተልእኮ በመፈለጋቸው መሆኑን ተገልጿል። በተመሳሳይ ዶክተር ጋትሏክ ሮን የጋምቤላ ክልል ምክትል ርዕሰ መስተዳድር ሆነው ተሾሙ። የጋምቤላ ህዝባዊ ብሔራዊ ክልል መንግስት ምክር ቤት ዛሬ ባካሄደው አስቸኳይ ጉባኤ በክልሉ ርዕሰ መስተዳድር በወይዘሮ አለሚቱ ዑመር የቀረበው ሹመት ተቀብለው ዶክተር ጋትሏክ ሮን የክልሉ ምክትል ርዕሰ መስተዳድር አድርጎ ሹሟል። ዘገባው በሚፍታ አብዱልቃድር ነው። በስልጤ ዞን በሚቶ ወረዳ የአስፋልት ዳር የፍራፍሬ ፓርክ ማስጀመሪያ መርሃ ግብር ተካሄደ። በሚቶ ወረዳ ከመተያ ሚቶ ጦር 18 ኪሎ ሜትር የአስፋልት ዳር የፍራፍሬ ፓርክ ፕሮጀክት የክልልና የዞን ከፍተኛ የስራ ኃላፊዎች በተገኙበት የችግኝ ተከላ በማድረግ በይፋ ተጀምሯል። በመርሃ ግብሩ የማዕከላዊ ኢትዮጵያ ክልል ምክትል ርዕሰ መስተዳድር ማዕረግ የገጠር ክላስተር አስተባባሪና የግብርና ቢሮ ኃላፊ አቶ ኡስማን ሱሩር በጠቅላይ ሚኒስትር አብይ አህመድ ኢኒሽቲቭ የተጀመረው የኮሪደር ልማት በሚቶ ወረዳ የአረንጓዴ አሻራን በፍራፍሬ ችግኝ ተከላ የተደረገው ተግባር ይበል የሚያስብል እንደሆነም አንስቷል። የስልጤ ዞን ዋና አስተዳዳሪ አቶ አሊ ከደር በፕሮግራሙ ተገኝተው መልእክት ባስተላለፉበት ወቅት ዞናችን በሁሉም ወረዳዎች በፍራፍሬ ልማት ለማስተሳሰር ከዛሬ 2 ዓመት በፊት በሁሉም አስፋልትና መንገዶች እስከ ከተማ አስተዳደር ወሰን ማልማት አለብን ብለን በመጀመሪያ ምዕራፍ ግብ አስቀምጠናል ብሏል። በአዲስ አበባ የዓለም ባንክ ጤና ጣቢያ ባለሙያዎች ከመደበኛ ስራቸው ጎን ለጎን በተሰማሩበት የሌማ ትሩፋት ተጠቃሚ ሆኗል። እንቁላል፣ ወተትና የጓሮ አትክልት በቅናሽ ዋጋ እንደሚያገኙም ነው የጤና ጣቢያው ስራ አስኪያጅ ወንድሙ በላይነ የገለጹት። ዋለልኝ ታምር አዘጋጅቶታል፣ ከራስ አንደበት ይቀርባል። ወንድሙ በላይነ እባላለሁ። የኮልፌ ቃና ክፍለ ከተማ የዓለም ባንክ ጤና ጣቢያ ስራ አስኪያጅ ነኝ። የሌማ ትሩፋትን በተመለከተ ያው በተቋማችን በርካታ ስራዎች ሰርተናል። እንግዲህ ለይሄ ስራ ሙሉ በሙሉ ተግባራዊ ማድረግ የጀመርነው ባለፈው 6 ወር በፊት በክፍለ ከተማው አማካኝነትና በወረዳዎች አማካኝነት የተዘጋጀ የሲቪል ሰርቫንቶች የሌማት ትሩፋት በተመለከተ የነበረን ስልጠና ነበረ ማለት ነው። በርካታ ስራዎችን ሰርቶ ሰራተኛው መጠቀም እንደሚችል የሚገልጽ በርካታ ሂሳቢዎች ነበሩ። ያንን መሰረት በማድረግ እዚህ ውስጥ የጥበቃ ሰራተኞች ራሳቸው ለብቻ ቦታ አላቸው። ተማላሽ ሕክምና የሚሰሩ ሐኪሞች ለብቻ ቦታ አላቸው። አዋላጅ ነርሶች ቦታ አላቸው። ነርሶች ቦታ አላቸው። ፋርማሲ ላብራቶሪ ቦታ አላቸው። እዚህ ቦታ ላይ በተለይ ከስራ ሰዓት ውጪ ቦታቸውን ያለማሉ፣ ችግኛቸው ውሃ ያጠጣሉ፣ ይንከባከባሉ። አሁን የምታየው እዚህ ሼዱ ላይ ወደ 880 ዶሮዎች አሉ። በቀን 800 እንቁላል አካባቢ ያገኛል ማለት ነው ሰራተኛው። ስለዚህ ሰራተኞቻችን ከዚህ ግቢ ምን ያገኛል? አትክልት ያገኛል። በርካታ የተለያዩ አትክልቶች፣ ሽንኩርት፣ ሰላጣ፣ ቆስጣ፣ ጎመን፣ ቲማቲም፣ ካሮት እነዚህ ነው ያገኛል። ከዛ ባሻገር ደግሞ በዲስካውንት ስለሚያገኙ በቀላሉ ለልጆቻቸውም ለራሳቸው እንቁላል ያገኛሉ፣ አትክልት ያገኛሉ፣ ወተት ያገኛሉ። ስለዚህ ለዚህ ለግቢ ለሰራተኛም ለአካባቢ ሰዎችም ተርፈናል ማለት ነው። የዶሮ ቤቱ በንጽህና እንዲያዝ ተደርጓል። የላሞች ቤት በንጽህና እንዲያዝ ተደርጓል። በምንም አይነት የሕክምና ስርዓቱን በማይረብሽ መንገድ
ጥንቃቄ ተሞልቶ ነው ስራው የተሰራበት። ይሄን የሚከታተል ኢንቫይሮንመንታል ባለሙያዎች አሉን፣ ኮሚቴዎች አሉ። በርካታ ሰራተኞች ሲያመሰግኑ ምናየው፣ ያው ስራውን የሰራ ነው ለራስ ነው ለህዝብ ነው። የሚገርም ከ6ና ከ7 ወር በፊት ሰራተኛ አጥቶ ልጆቻቸውን ይዞ መጥቶ ስራ ቦታቸው አካባቢ ላይ ያስቀምጡ የሚሰሩ እንዳሉ አውቃለሁ። እነዚህ እናቶች አሁን በጣም ያመሰግናሉ። ዴኬሩ ከተጀመረ ጊዜ ጀምሮ በቀላሉ ልጆቻቸውን እዚህ እያስቀመጡ ያሉ ሁኔታዎች አሉ። ከዛ ውጭ ደግሞ የአእምሮ እርካታ አላቸው። ባይዙ ከህክምና ቦታ ወጥተው እዚህ አረንጓዴ ውስጥ ገብተው ቁጭ ብለው ሰላጣ እያየ፣ ጎመን እያየ፣ ቀይ ስር እያየ፣ ቲማቲም እያየ መሀሉ ቁጭ ብሎ ራሱን ሲያዳምጥ መንፈሱን ያድሳል። ምጧ ገና የሆነች መተኛት ማትጀምር ተንቀሳቀሽ የተባለች እናት እዛ ኮሪደር ላይ ከምትንቀሳቀስ እዚህ ግሪን ኤሪያ ወጥታ አረንጓዴውን እያየች ከባለቤቷ ጋር ከቤተሰቦቿ ጋር እየተነጋገረች ብትንቀሳቀስ ሞር ሪላክስ ታደርጋለች። ይሄ ሲሆን ግን የክፍለ ከተማ አመራሮች፣ የክፍለ ከተማ ጽህፈት ቤቶች፣ ጤና ጽህፈት ቤት፣ ከተማ ግብርና፣ የቀጠና አመራሮች እነዚህ ሁሉ በየቀኑ ድጋፍ ያደርጉ ነበር። ለማየት በሚያስደስት ቦታ እንዲቀመጥና እንዲያዩ የእኛ ምርጫችን ነው። ያንም ማድረግ ዛሬ ላይ ህብረተሰቡም እየጠቀመ ነው፣ እኛም እየተጠቀም ነው እና ይህንን ልምድ ሌላ ጤና ጣቢያዎች ቢወስዱ በጣም የተሻለ ነው የሚል ሀሳብ አለኝ። አንደኛ ገበያን ማረጋጋት ከሰራን እንደምንችል በተግባር ያየሁበት ነው። ሌላኛው ሰዎች በየትኛውም ቦታ ላይ ሰርቶ አምርቶ መጠቀም እንደምንችል ያሳየን ተግባር ነው እና ይሄ ተግባር መንግስት አሁንም ቢሆን በደንብ አጠናክሮ ሊያስቀጥል የሚችለው። የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻዲሊ ሀሰን በአሶሳ ዞን በ47 ሚሊዮን ብር ወጪ የተገነባ የሶላር ታዳሽ ኃይል የንጹህ መጠጥ ውሃ ፕሮጀክትን መርቀው ስራ አስጀመሩ። በአሶሳ ዞን በአምባሲ ከተማ ከዩኒሴፍ ጋር በመተባበር የተገነባው የሶላር የንጹህ መጠጥ ውሃ ፕሮጀክት የአካባቢውን ማህበረሰብ የንጹህ መጠጥ ውሃ ችግርን ለመቅረፍ የሚያስችል መሆኑን ርዕሰ መስተዳድሩ ገልጿል። የክልሉ መንግስት ህዝቡ የሚያነሳቸው የልማት ጥያቄዎችን ደረጃ በደረጃ ለመመለስ እየሰራ መሆኑንም አቶ አሻድሊ ሀሰን ተናግሯል። በኢትዮጵያ የዩኒሴፍ አስተባባሪ ዶክተር አቡበከር ካምባ ዩኒሴፉ በአገሪቱ በተለያዩ አካባቢዎች የንጹህ መጠጥ ውሃ አቅርቦት ላይ እየሰራ መሆኑን ገልጸው በቤንሻንጉል ጉሙዝ ክልልም በተለያዩ አካባቢዎች በጤና፣ በትምህርት፣ በንጹህ መጠጥ ውሃ ዘርፎች ላይ እየሰራ ነው ብሏል። ፕሮጀክቱ በአካባቢው ለሚገኙ ከ37 ሺህ በላይ ለሚሆኑ ዜጎች እስከ 15 ዓመት አገልግሎት መስጠት እንደሚችልም ተገልጿል። ዘገባው የሪፖርተራችን ጀማል አህመድ። በጂማ ዞን በምህር እርሻው ከ7000 ሄክታር በላይ የሱፍ ምርት እየለማ መሆኑን ተገለጸ። ምርቱ ሲደርስ አርሶ አደሩ የገበያ ችግር እንዳይገጥመው ከዘይት ፋብሪካ ጋር ትስስር መፍጠሩን የዞኑ ግብርና ጽሕፈት ቤት ገልጿል። አምራዊት ብርሃኑ ታቀርበዋለች። በጅማ ዞን የኦሞን አዳ ወረዳ ነዋሪ የሆኑት አርሶ አደር ሀፊዝ አባጀበልና አብዱላዚዝ ታጁ የሱፍ ማሳቸውን ጥሩ ምርት እንዲያስገኝላቸው እያረሙ ነው። የሱፍ ምርቱ ሲደርስ ለመሸጥ እንዳይቸገሩ ከዘይት ፋብሪካ ጋር ትስስር የተፈጠረላቸው በመሆኑ ምርታማ እንዲሆን እየተንከባከቡ መሆናቸውን ይናገራሉ። ኢንሻላህ አላህ ካለ ጥሩ ምርት ያገኛለሁ ብዬ አስባለሁ። አጠቃላይ እንዳለ 2 ሄክታር ነው። 75 እስከ 80 ይማያለሁ። ፋይዳን ውበን ሆነ ሱፍ ይዘን ረትቀቡ። ስለዚህ ሱፍ ጠቀሜታ ከግብርና ባለሙያዎች ግንዛቤ ተሰጥቶን ነው ለመጀመሪያ ጊዜ እያለማን የምንገኘው። የሱፍ ምርት በወረዳችን አልፎ አልፎ ነው አንዳንድ አርሶ አደሮች የሚያመርቱት የነበረው። አሁን በርካቶች በኢኒሽቲቭ እያመረቱ ነው። የገበያ ችግር እንዳይገጥመን ከፋብሪካ ጋር ትስስር ተፈጥሮልናል። የተከልነውን ሱፍ በማረምና ጥበቃ በማድረግ እያለማን ነው። ምርቱ ሲደርስም ጥሩ ዋጋ እናገኛለን ብለን ተስፋ አድርገናል። እንደ ኦሞናዳ ወረዳ ብቻ ከ140 በላይ ሄክታር መሬት በዚህ በሱፍ ዘር ተሸፍኗል። ይህም ደግሞ ከዚህ ከምርት ዘመን ከ4000 ኩንታል በላይ የሱፍ ምርት ይገኛል ተብሎ ነው የሚጠበቀው። ይህም ዘይትን ለሚያመርቱ ፋብሪካዎች እንደ ግብአትነት ያገለግላል። ከሰመኑ የሚባል ድርጅት ጋር ኮንትራክት ፋርሚንግ ወስደን ፋብሪካው በቂ ምርት ስለሌለው አርሶ አደር ላይ አዶፕት እያደረገ ነው፣ እያለማመደ ነው። እኛም ወረዳ ይህን እድል ተጠቅመን እያመረተን ነው። ማሳ ላይ ቡቃያ በአሁኑ ሰዓት በጥሩ ሁኔታ ላይ ነው ያለው። በአማካኝ በአንድ ሄክታር ወደ 31 ኩንታል ስለሚገኝ ኤጀንት አለው። ለኤጀንቱ አርሶ አደሩ ሰብስቦ ይሰጣል። ያ ኤጀንት በትራንስፖርት
አግሪመንት አካል ስለሆነ ቀጥታ ለድርጅቱ ወደ ማዕከላዊ ገበያ ስለሚያደርስ ምንም አይነት የገበያ ችግር የለውም ማለት ነው። በጅማ ዞን በግብርናው ዘርፍ እየተሰሩ ካሉ ኢኒሼቲቮች አንዱ የሱፍ ምርት ሲሆን በመኸር እርሻው በአምስት ወረዳዎች በትኩረት እየተሰራ እንደሚገኝ የዞኑ ግብርና ጽሕፈት ቤት ይገልጻል። በአምስት ወረዳ በሱፍ በልዩ ሁኔታ ከአንድ አገር በቀል ድርጅት ጋር በመሆን በቀርሳ ወረዳ፣ በኦሞናዳ ወረዳ፣ በነዲግቤ ወረዳ፣ በሊሙ ሰቃና በሰቃ ጭቆርሳ ወረዳ በኮንትራት ፋርሚንግ በጣም በሰፊው ክላስተር መስርተን ወደ ስራ የገባንበት ሁኔታ ነው ያለን። እንግዲህ ከ4500 የማይበልጥ ሄክታር ነው ፕላናችን እንሰራለን ብለን ዘንድሮ ያቀነው በሁሉም ወረዳዎች። እስካሁን እንግዲህ ባለው ወደ 7200 ሄክታር የሚሆን በሁሉም ወረዳዎች የዘረነበት ሁኔታ ነው ያለው። መጪ ደግሞ በሁሉም ወረዳዎች እያስፋፈንየን ይሄን የሱፉንም ኢኒሼቲቭ እናሳካለን። በኦሮሚያ ክልል በመኸር እርሻው ከተሸፈነው ከ10.8 ሚሊዮን ሄክታር ውስጥ በሱፍ ምርት 200 ሺህ ሄክታር ለመሸፈን ታቅዶ እስካሁን 120 ሺህ ሄክታር በተለያዩ አካባቢዎች ተሸፍኗል። ወደ ሳምንቱን በታሪክ ስንሻገር እንደ ከእንግሊዝ አገዛዝ ነጻ የወጣችው እንደ አውሮፓውያን አቆጣጠር በ1947 በዚሁ ሳምንት ነበር። አገሪቱ በየዓመቱ በዚሁ ሳምንት የነጻነት ቀኗ በተለያየ ሁነት